ሰማል 26 ማለት 26 ማለት አርብ ነው አርብ ስለዚህ ሶስታችሁ ቃል መስጠት ተዘጋጅታችሁ ነው የምትሄዱ ቃላችሁን እዛ ተሰጣችሁ በኋላ ፍርድ ቤት ወደ ገረም ተመለሱበት ዘርፍ መስጠታችሁ ስለዚህ ዛሬ ምሳ ሰዓት በሉ ይሄን ሰዓት ደርሳችኋል እግዚአብሔር ይርዳችሁ እኔም የቻልኩት እንደነ ሱፐር ማርኬት ሄጄ ዳቦና መጠጥ ነገር ይዤ እመጣለሁ እስከዛ በተስፋ ጠብቁ ውስጥ ካገባችሁ የሚያስቸግራችሁ ሰው የለም አይደል ወረቻ ሰክራቻ ሰክራሙ እኔ ከርኩት እዚህ መቀመጣት ይችላልማ ለኔ ነው እኮ እዚህ ቁጫላችሁ ዋስትና ወይ ነኝ እ እዚህ እንደዳለ እንደዳለ ውስጥ ግቡና በቃ እኔ ምግብ ሳመጣ ለነዚህ ይሰጣሉ እነሱ ውስጥ ያስገባሉ እንደዛ አልኩ ሌላ ምግብም እንዳያመጣው አረጋለሁ አንተ ታዲያ ወጥ በቃ እዚሁ ትበላላችሁ ጉድ እና ሀርፍ ጠይቀው ምናምን ከዛ ምን ሊበቀን ምን አባ አሁን በሚቀጥል ሳምንት ይላላችሁ እግዚአብሔር እርዳችሁ ራሳችሁን አታጨናንቁ ለሞተውም ጸልዩ ለራሳችሁም ጸልዩ በቅርብ ጊዜ እንድትገቡ ተስፋ አለኝ እሺ ስትገቡ ደግሞ ለሌሎች ምክር ስጡ ተጉት ተጉት ታጫውታችሁ ኦኬ